ሰላም ሰላም፣ እንደምን አላችሁ የቻናላችን ቤተሰቦች፣ የቻናላችን አምባሳደሮች፣ በያላችሁበት ሰላማችሁ ብዝት ይበል። ላይክ ፔጅ ክሬት እናደርጋለን። እንዴት ክሬት እንደሚደረግም እዚህ ቪዲዮ ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። ዛሬ ግን የማሳያችሁ የከፈትነውን ወይም ደግሞ ክሬት ያደረግነውን ላይክ ፔጅ፣ ፌስቡክ ላይክ ፔጅ ማለት ነው፣ እንዴት ለአንዴና ለመጨረሻ ጊዜ ማስወገድ እንደሚቻል አሳያችኋለሁ ማለት ነው። በመጀመሪያ ምንድነው የምናደርገው? የኢንተርኔት ብሮዘር ብዙ ጊዜ ነው የምጠቀመው ጉግል ክሮማ ስለሆነ ጉግል ክሮማ ጋር ገባና ክሊክ አረጋለሁ ማለት ነው አንዴ። ከዛ በኋላ እዚህ ጋር ገባና ፌስቡክ፣ ወደ ፌስቡክ ስለሆነ የምገባው ኤፍቢ ብዬ ስገባ ኤፍቢ እንደጻፉ ገና እዚህ ጋር ይመጣል ማለት ነው። ሚላን ፌስቡክ ዶት ኮም ሎጊን ይላል። ክሊክ አረግና ኢንተር ማለት ነው። ተስማምቻለሁ ማለት ነው። ወደ ፌስቡክ ቦክስ ያስገባኛል። ስለዚህ ፌስቡክ ሎጊን ኤንድ ሳይን አፕ የሚለው ጋር ክሊክ አረጋለሁ ማለት ነው። ይሄ ይገባል። ስለዚህ ፌስቡክ አካውንት የሌላችሁ ክሬት ለማድረግ ክሬት ኒው አካውንት የሚለውን ክሊክ ስታደርጉ ይገባል ማለት ነው። ክሬት እንዴት እንደሚደረግ በሌላ ጊዜ እናያለን፣ በቀጣይ አስቀምጥላችኋለሁ ማለት ነው። እኔ ግን ክሬት ያደረግኩት ቀደም ሲል ስላለ እዚህ ጋር ኢሜይል ወይም ፎን ነምበር አስቀምጥ ይላል። በስልክም ክሬት ማድረግ ይቻላል፣ በኢሜይልም ክሬት ማድረግ ይቻላል። እዛ በኋላ ኢሜይል ወይም ስልኬን ካስገባ በኋላ ፓስወርድ አስገባ ነው የሚለኝ። እኔ ኢሜይል ላስገባ ዲፎር ኮም 60@gmail.com የሚለውን ኢሜይል ካስገባ በኋላ እዚህ ጋር ፓስወርድ የግል ስለሆነ ፓስወርድን አስገብተን ነው ማለት ነው። ከዛ በኋላ ሎጊን ነው የምለው። ሎጊንም ከአንዴ ብቻ ክሊክ አደርጋለሁ። እዚህ ጋር መፈለግ ይጀምራል። ዲፎርኮም ፌስቡክ አካውንት አስገብቶኛል ማለት ነው። ስለዚህ ወደ ዲፎርኮም ፌስቡክ አካውንት ከገባው በኋላ ምንድን ነው የማደርገው? ላይክ ፔጁን መደለት ወይም ደግሞ ለአንዴና ለመጨረሻ ጊዜ ማጥፋት ስለሆነ ማሳየት የምፈልገው ከዚህ ጋር የታችሁ ከሆነ ዲፎርኮም አካዳሚ የሚለው የፌስቡክ ስሙ ነው ማለት ነው፣ አይዲው ነው ማለት ነው። ከዚህ ውስጥ ፔጅ የሚለውን ክሊክ አደርጋለሁ ማለት ነው። ፔጅ የሚለውን ክሊክ እንዳደረግኩት የከፈትኩት ፔጅ አንድ ነው። ዲፎርኮም የሚል ላይክ ፔጅ ክሬት አድርጌያለሁ ማለት ነው። ላይክ ፔጅ እንዴት ክሬት እንደሚደረግ የዚህ ቪዲዮ ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። ስለዚህ እኔ ዛሬ መደለት ስለሆነ ማሳየው ላይክ ፔጁን ለአንዴና ለመጨረሻ ጊዜ መደለት ስለሆነ ላይክ ፔጁን ክሊክ አረገዋለሁ ማለት ነው። አንዴ ክሊክ ካረው በኋላ እንዲህ አይነት ዊዛርዱ የላይክ ፔጁ ፌቸር ይከፈታል። ይሄ ነው ፌቸሩ፣ ሙሉ ፌቸሩ ይሄ ነው ማለት ነው። ይሄ ከተከፈተ በኋላ በግራ ፓኔል በኩል በግራ በኩል በዚህኛው ጋር ቀስ አድርገን ጎተት አድርገ ነው ሴቲንግ እንገባለን። እዚህ ጋር ይኸው ከዚህ ጋር ሴቲንግ የሚላለ ሴቲንግን ክሊክ እናደርጋለን ማለት ነው። አንዴ ሴቲንግ ላይ ዞን ይገባል። ከዚህ ጋር ሴቲንግ የላይክ ፔጃችንን ሙሉ ፌቸሩን የምናስተካክልበት ወይም ሙሉ ነገሩን የምናስተካክልበት ከዚህ ጋር ነው ማለት ነው። ከዚህ ጋር ትንሽ ጎተት ታደረገውና ወደታች ሪሙቭ ፔጅ የሚላለ እስከ መጨረሻው ወደታች ጎትተውና ሪሙቭ ፔጅስ የሚላለ ማለት ነው። ይሄን አንዴ ብቻ ክሊክ አረጋለሁ ማለት ነው። ምክንያቱም ላይክ ፔጃችን ለአንዴና ለመጨረሻ መደለት ስለሆነ ቴምፖራሪ ሳይሆን ፐርማነንትሊ መደለት ነው። ቴምፖራሪ ጊዜያዊ ነው፣ ፐርማነንትሊ ለአንዴና ለመጨረሻ ጊዜ መደለት ስለሆነ ሪሙቭ ፔጅ የሚለውን አንዴ ክሊክ ስናደርገው እቺ ነገር ትከፈታለች ማለት። ለምሳሌ ፐርማነንትሊ ድሌት ዲፎርኮም ይላል። ስለዚህ ዲፎርኮም የሚል ላይክ ፔጃችን ክሬት ያደረግንበት ስም ስለሆነ ለአንዴና ለመጨረሻ ጊዜ ልደለተው ወይ ነው የሚለን። ስለዚህ እቺን አንዴ ብቻ እናረጋታለን፣ ክሊክ እናረጋለን ማለት ነው። ክሊክ ስናደርገው ይሄ ዊዛርድ ይከፈታል። ዲሌት ፔጅ ፐርማነንትሊ ይላል፣ እርግጠኝነታችንን ለማረጋገጥ ነው። አሪ ሹር ይላል እዚህ ጋር። አሪ ሹር ዌንት ቱ ዲሌት ዲፎርኮም ይላል። አዎ ድሌት ብለን እንስማማለን። ለመደለት ሎድ ማድረግ ይጀምራል። ፔጅ ድሌትድ፣ ስለዚህ ፔጁ የለም ማለት ነው። ከዚህ በኋላ ፔጃችንን ደልተነዋል ማለት ነው። ፌስቡክ አካውንታችን ግን ይኖራል ማለት ነው። ሆምን ክሊክ ስናደርገው ፌስቡክ አካውንቱ ይኸው ዲፎር አካዳሚ የሚል አለ ማለት ነው። ላይክ ፔጁን ግን ደልተነዋል ማለት ነው፣ ወይም አጥፍተነዋል፣ ለአንዴና ለመጨረሻ ጊዜ አጥፍተነዋል ማለት ነው። የተከበራችሁ የቻናላችን ቤተሰቦች እንግዲህ ላይክ ፔጅ ድሌት እንዴት እንደሚደረግ በዚህ መልኩ አይተናል። ላይክ ፔጅ እንዴት ክሬት እንደሚደረግ ደግሞ የዚህ ቪዲዮ ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሳብስክራይብ ማድረጋችሁን አትርሱ። ለሌሎች አጋሩልን። ሀሳብ አስተያየት ካላችሁ ኮመንት ላይ ጻፉልን።